በመላው ዓለም የምትገኙ ቅዱሳን በሙሉ እግዚአብሔር ለምድራችን ቀብቶ ያስነሳው የእግዚአብሔር ሰው የፓስተር ካሳሁን ለማ አገልግሎቶች ለመካፈል ከእንግዲህ ወዲያ ኪሎ ሜትር ሳያግዳችሁ በእያላችሁበት በእምነት በመንፈስ ሆናችሁ ሙሉ አገልግሎቱን የፓስተር ካሳሁን ለማ ዩቲዩብ ቻናልን ሰብስክራይብ ላይክ ሼር በማድረግ መካፈል የምትችሉ መሆኑን በጌታ ፍቅር እንገልጻላችኋለን። በፓስተር ካሳሁን ለማ ዩቲዩብ ቻናል የሚተላለፉ ፕሮግራሞች የእግዚአብሔር ቃል ትምህርት የቀጥታ የጸሎት አገልግሎት በተለያየ ጥያቄ ውስጥ ላሉ ሁሉ አስደናቂ የትንቢት ጊዜ የፈውስና የታምራት ለጻይ መውጣትና በመንፈስ ቅዱስ የመሞላት ጊዜ ሆነ። ሐሳብ በሰው እይታ ሊሆን የማይችል በሰው ለመምት የማይደረስበትና ሊሆን የማይችል በእግዚአብሔር ብቻ የሚሰራ ሥራ ያሰራው የነበረው ላይው ላይ የሚወርድበት ቅባትና መንፈስ እግዚአብሔር መንፈስ በሕይወታችሁ ላይ ሲመጣ ከሰው አይምሮ በላይ የሆነ ከሰው ችሎታ በላይ የሆነ ነገር በሕይወታችሁ ውስጥ ይገለጻል። የሰው አቅም የማይችለው የሰው ስልጣን የማይችለው የሰው ጥበብ የማይችለው የሰው ማስተዋል የማይደርስ በት የሰው ዕውቀት ሊመርምሮ ሊደርስበት የማይችል ነገር በሕይወታችሁ ውስጥ ይገለጻል። አጋባቋት ልጆቿን እሷን ትዳሯን ነገሯን ሁሉ ምን አደረካት? በረከቷን በላለው ትዳሯን አፈራስኩ ሰገምኳት ገንዘቧን ወስዳለሁ ስትሰራት ወስድባታለሁ ይፈልጋ ትባረከ እኔ ነኝ የምበላው። ስንት ጊዜ በላሃት? 2 ዓመት ተኩል ገንዘብ ላኪ ያልኩ የቤተሰብ እርግማን አለባት። እኔ ደግሞ ጨመርኩላት ወኛዋን አሳደድኩት አሳበድኩት። አንተ ማን ነህ? ከናይጄሪያ የተቀበልኩት አገልግሎት ነው። በራውን በከፍተኛ ድምፅ በኃይል ጩህና በፍጥነት ለቀህ ውጣ በኢየሱስ ስም። ሶስት ቀን በፊት የወገብ ህመም የ18 ዓመት ደሊቨር ደሊክልኝ ነበር። አዎ አሁን እግዚአብሔር ይመስገን ህመም የለም ፔን የለም እና በሆዴ የሚገላበጥ የነበረውም የለም። በኋላ የጸሎት ስታደርግ እኔም በእምነት ሆይዤ ጸሎቱን ተቀበልኩኝ። አንድ ዓመት በፊት ጉልበቴ በጣም ያመኝ ነበረ። ሌሊት መተኛት አልችልም ነበረ። ትራስ አድርጌ ነበረ የምተኛው እና በጣም ነበረ የሚያሰቃየኝ እና በእምነት ቀባሁትኝ ህመም የለም። እንኳንም ቀርቶ ለእኔ ለዶክተሮች ራሳቸው ግራ ገብቷቸው ነበር። ከሀገር ከወጣሁ 3 ዓመቴ ነው። ከወጣሁኝ ጀምሮ ግን አንድም ቀን ሰላሙኝ አላውቅም። ሁሌ ሐኪም ቤት ነው የሚሄደው እና በጣም ነው የሚያመኝ። ወገቤን ያመኛል፣ ራሴን ያመኛል፣ ጡቴን ያመኛል። ይሄዳለሁ ግን ሐኪም ቤት ምንም አይገኝም። እኔ በጣም ነው የምሰቃየው። የማታስታውሻቸው ህልሞች በጣም በብዙ የሚጠፉብሽ ህልሞች ይረብሹሻል። ታውሳትችም እና ግራ ስትጋቢ እመለከትሻለሁ። የማትወጃቸው የማትፈልጊያቸው አይነት ህልሞችን እየተመለከትሽ በዛ ጉዳይ ላይ በጣም ትጨነቂያለሽ። ቤትሽ ሰዎቻችሁ ሁሉ የተመሰቃቀለ ቤተሰብ ነው የምመለከተው። እንደዚህ ደግሞ ሌላው ጸሎት በምትጀምሪበት ሰዓት ላይ አናትሽ ጀምሮ በጀርባሽ እስከታች ድረስ የሚሰማሽና የሚጨመድድ ነገር ፊል ታደርጊያለሽ። በየትኛውም አይነት ሁኔታ ውስጥ አይሆንላትም፣ አይሳካላትም፣ አስሬ ባዶ አስቀራታለሁ እያልክ የምትዝት የጨለማ ኃይል የድግምት መንፈስ በኢየሱስ ስም በመላው ዓለም የምትገኙ ቅዱሳን በሙሉ በዚህ በፓስተር ካሳሁን ለማ ዩቲዩብ ቻናል በቀጥታ ስልክ ደውለው በትንቢታዊ አገልግሎትና በጸሎት እንዲጸልዩልዎት በሚፈልጉት ርዕስ ፓስተር ካሳሁን ለማ በመንፈስ ቅዱስ ምሪት ባይል ጸሎት ያደርግልዎታል። እርሶ ፓስተር ካሳሁን ለማ የሚለውን ዩቲዩብ ቻናል አሁኑኑ ሰብስክራይብ በማድረግና የደውል ምልክቷን በመጫን ቤተሰብ በመሆን የእግዚአብሔርን ጸጋና በረከት ይካፈሉ። ፓስተር ካሳሁን ለማ ኦፊሻል ዩቲዩብ ቻናል